እሺ ውድ ተመልካቾች ዛሬ ደግሞ የደወያችንን ስም እንድታርገን ስልክ ሲደወል ሃይድ ማድረግ እንችላለን ስሙን እና ቁጥሩን ወይም ደግሞ ሃይድ ሆነብን ከሆነ እንድታርገን አን ሃይድ ማድረግ እንችላለን የሚለውን እናያለን። ስለዚህ ኮለር አይዲ እንድታርጉ ኮለሩ አይዲ እንድታርጉ ሃይድ እንደሚሆንና እንደማይሆን እናያለን። ተከተሉኝ አሁን እስኪ ሞክራለሁኝ ስልክ ላይ ጀመሪያ ደውልበትና ሲቀበል ይታያል አይታይም የሚለውን እናያለን። ስለዚህ አሁን እንደምታዩት ተቀብሏል ይታያል ስለዚህ ማለት ነው። ሁለት ስቴፖች አሉ ሁለቶቹን ማሳያችኋለሁ። መጀመሪያው ስቴፕ እዚህ ጋር ቀጥታ ገብተን ፎን ምትለዋን ሎንግ ፕሬስ እናደርጋለን። ሎንግ ፕሬስ ካደረግን በኋላ አፕሊኬሽን ዲቴል ምትለዋን እንመርጣለን። አፕሊኬሽን ዲቴል ምትለዋን ከመረጥን በኋላ ይሄ ይመጣልናል። ቀጥታ እዚህ ጋር ኖቲፊኬሽን መግባት እንችላለን ማለት ነው። ሁለተኛው ደግሞ ይሄኛው እዚህ ጋር ገባ ማለት ነው። ሁለተኛው ደግሞ ይሄን ዘግተን ቀጥታ ሴቲንግ እንገባለን ማለት ነው። ስታርት እንላለን፣ ሴቲንግ እንገባለን። ሴቲንግ ገብተን ስክሮል አድርገን አፕ የሚለው ጋር እንገባለን ማለት ነው። እቺ ቀዩ አፕ የምትለዋን እቺን ቀዩ እንመርጣለን ማለት ነው። እቺን አፕ እንመርጣለን። ስለዚህ ወደ አፕሊኬሽኖቹ ይወስደናል ማለት ነው። እዚህ ጋር እንግዲህ አፕሊኬሽኖች ብዙ አፕሊኬሽኖች አሉ። ከነዚህ አፕሊኬሽኖች የቅድሙን ፎን የሚለውን አፕሊኬሽን እፈልጋለሁ ማለት ነው። ፒቤቴ እና ስለዚህ ይሄኛው ማለት ፎን ችኛዋ ፎን የምትለዋን እመርጣለሁ ማለት ነው። ሁለቱንም ስቴፕ እንድናቅ ነው እንጂ በሁለቱ በኩል እናገኘዋለን ማለት ነው። እዚህ ጋር መተን ተመሳሳይ ነው የምናገኝበት ኖቲፊኬሽን የሚለው ጋር እንገባለን። ኖቲፊኬሽን ዘን ኖቲፊኬሽን ከገባን በኋላ ችኛዋ ብሎክ ኦል የምትለዋን ብሎክ ካደረግናት ኦር ኦን ችን ኦን ካደረግን ስልክ ሁሉ መቀበል አይችልም ማለት ነው። አሁን ድጋሚ ልደውልና ማየት እንችላለን ማለት ነው። እንዴት አድርጎ እየጮኸ እንዴት አድርጎ ስልክ እንደማይታይ ማየት እንችላለን ማለት ነው። አሁን ስልክ እየሞከርኩ ነው፣ ደውዬ ቸክ ያደርጋለሁ ማለት ነው። ድምፅ ብቻ እየጠራ ስልኩ አይታይም። ያ ከሆነ ሰርቷል ማለት ነው። ስለዚህ አሁን ጠራ ማለት ነው። ማንሳት ከፈለግኩ ያው ስልክ ማንሻዋን ካለው ከዛ አስመርጠኛል። እቺ ሪተርን ኮል ኢን ፕሮግረስ የምትለዋን እንመርጣለሁ። ቀጥታ ወደ ስልኩ ያስገባኛል። ማንሳትም አለማንሳትም እችላለሁ ማለት ነው። ሁለቱም እችላለሁ ማለት ነው። መብቴ ነው። ሀይል ለማድረግም እንደዚሁ ያችን ኦን ብሬሽን ኦፍ ኦን ብሬሽን ኦፍ ኦን ማድረግ ብቻ ነው። እሺ አሁን ደግሞ ያው ኦፍ የነበረችውን ኦን ለማድረግ እዛው ከሴቲንግ ጋር ገባና ማለቴ ሀይል የነበረውን ሆኖብን ከሆነ ደግሞ አን ሀይል ለማድረግ ሴቲንግ ገብቼ መልሼ አፕሊኬሽን ገባና አፕሊኬሽን ያው ነበረበት ቦታ አፕሊኬሽን ገብቼ እንደዚህ መጣ። ስለዚህ እዚህ ጋር መተን ፎን ላይ ስለዚህ ፎን ላይ መተን ይህን ስንመርጥ ኖቲፊኬሽን የምትለው ጋር ገብተን ብሎክ የነበረችዋን አን ብሎክ ማድረግ ማለት ነው። አሁን እንደግሜ ስሞክር ብደውል ይጠራል ማለት ነው። እንደምታዩት አሁን ጠራ ማለት ነው። ስለዚህ በእነዚህ መልኩ መጠቀም እንችላለን። ያው ድጋፋችሁ አይለኝም ብለው አመሰግናለሁ። ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ አድርጉልኝ። አመሰግናለሁ።